የአውሮፓው መንገደኛ ውድ ተመልካቾቻችን በዴስቲኒ ሚዲያ ስር ይቀርብላችሁ የነበረው የአውሮፓው መንገደኛ የተሰኘው የጉዞ ፕሮግራም በኮሮና ሪስትሪክሽን ምክንያት ተቋርጦ ብዙ ከቆየ በኋላ በአሁኑ ወቅት በይበልጥ በተጠናከረና በደመቀ ሁኔታ እንዲቀጥል ዝግጅታችንን በማጠናቀቅ ላይ እንገኛለን። የአውሮፓው መንገደኛም በጣሊያን ሀገር በውበቷና በታሪካዊነቷ ታዋቂና ተወዳጅ ወደ ሆነችው ወደ ሚላኖ ከተማ ተጉዟል። ሚላኖ የፋሽንና የሾፒንግ ከተማ የምትባል ሲሆን እንዲሁም በታሪካዊነቷ በእጅጉ ትታወቃለች። ለምሳሌ የሚላኖ ካቴድራል በታሪካዊነቱ በቅድሚያ ይጠቀሳል። ይህ የዱሞ ካቴድራል መጨረሻው ቶፕ ፍሎር ላይ ደርሰን ስናየው ግንባታው እጅግ በጣም የሚገርም ነው። ዱሞ ዲ ሚላኖ። ይህ የአውሮፓው መንገደኛ ነው። በሚላኖ ከተማ ዱሞ ካቴድራል ፊት ለፊት ቢዩቲፉል ክሪኤቸርስ። በመጓዝ ውስጥ ውበት አለ። በመጓዝ ውስጥ ብዙን አዲስ ነገር ማየት አለ። ሚላኖ ለመታየት የምትናፈቅ ህዝቡም ሰውንም ያላምድ በጣም የሚታይ ቦታ ያላት በጣም የምታምር ንጹህ ከተማ